碗你也这么能切着，这我的鞋。别笑。哎呦我的妈！大哥，搞定了！这你别笑，这啥也不是。我来，我可不用你了，你来学吧。哎呦我的妈！哎，终于到家了，完了，我去给你调这个。王哥，你到哪里了？你怎么喘那么大气啊？你在跑步啊你啊？No！那他我打点了？啊，我打了打了呢。什么嘛呢？木鲁什么呢？啊，木鲁什么他那个？舒鲁卡沙巴？舒鲁卡沙巴？咋破了？要偷了的包他。እዛው ነው አለማታውት አሃ ስራ ምንድን ነው ካማና ነው የረጅም ጊዜ እቅድ አለ የረጅም ጊዜ እቅድ ለማናገር ትንሽ ችግር አለብኝ ይሁን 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 No! እንቁላል ፍራፍሬ ነው አትክልት ነው? እንቁላል ፍራፍሬ ነው ወይስ አትክልት? እንቁላል ፍራፍሬ ነው አትክልት ነው? እንቁላል አትክልት No! አስፋል አርጎ ይለኩሻ የኔም ልጅ እንኳን ባለፈው ጠፍጥፎት ጓሽ ታላቁም አለ ያድዋ ጦርነት በማንና በማን መካከል የተካሄደ ነው? ግብጽና ሐረር። ግብጽና ሐረር? ሐረር። ትንሽ እንኳን አይሰቀጥጥህም? ትንሽ እንኳን አታፍርም? No! Ha ha ha!
ነው በሰላም ምኑ ጮክ ብላየኝ እና ድምጽ ቀንስ ያሽ ነው አረ ከፈለክሽ መጨመር ቻልሽ አባቴ ወደ ስራ ነው መሰለ ማን ባካ አንዱ ሊነጋ ሲል ጀምሮ ቁጭ ብድግ ካሰረ በኋላ ምንም ነገር ሳይጠይላሽ አላለኝ ስፖርተኛ ነሽ እንዴ አልመስልም ትላጣለህ እንዴ አ ሰገጤ ነገር ነሽ ይቅርታ ላስከፋሽ ፈልግ ያልነበረ ባክ ቆምልኝ ነው መሰረው ቆምልኝ ምንድነው ምሽት ላይ የተማረ ባለሀብት ባለስልጣን ወጣት አዛውንት ያገባ ያላገባ ከቮልስ እስከ ኔክሰስ የሚነዱ ወንዶችን ማስቆ እንዴት ባስማት ልበል በቃ ስራ ነው ምን አይነት ስራ ስራ ነው እኮ የምን ስራ ማታ ማታ መኪና አስቆመው ቢዝነስ የሚሰሩ ሴቶች መጠረ ነው ኦ ገባኝ ሴተኛ ዳሪ ነሽ ወንደኛ ዳሪ ምን ፈልገ አይ እኔ እንኳን አንድ ነው መመለስ ያለብሽ ያዲስ አመት ቀን ስራ ላይ ሊሆን የሚችል ሰው ትከሽ አርቲስት አርቲስት ያዲስ አመት ዶሮ ሊገዛ ይደርሰው በስንት ብር ሊገዛ ይችላል አስቱ ስንት አልሽ 400 400 ወይኔ ታዲያ አላስኩን ያሉ ዴደ እሺ ይመጣል እንቀጥላለን ላድ ወናውም አክሽን ከተባለች ወደ አክቲንግ ነው የምትገባው አሃ ታቃለች ሙዚቃም ተወዳለች ድጉድው ካለ መስክስታ አዎ በጣም ጥሩ ነው ወይንም ጸጥ ያሉ አዲስ አመት ከመምጣቱ በፊት ሁሉ ነገር እየዘጋጋን መስለኝ አዎ ሰላም ነው ዛሉ አምስት ሲቀነሱ ለ ስንት ነው ዛሬ መደመር ነው ምንም ማለት አምስት ሲቀነሱ አምስት ጣትና አለሽ አይደለ ጣትሽን ዘርግ ሁለቱን ወሰርኩትኝ ስንት ይቀራል ለታም ተጋራል አዎ ሁለቱን ይቀራል አምስት ይቀራል እንዴት አባሽ ሆኖ ነው አምስት የሚመጣው አምስት ነበር ሁለቱን እኔ ወሰርኩት ስንት ይቀራል ወሰርኩ ይቀመጥልኛል አባ አምስት ይቀራል አፈርብኝ እንዴት ሆኖ ነው እንደዚህ የሚመጣው አጥጭም አምስት አጥጭም አፈር አጥጭ እንዴ አምስት ብርቱ ካል ነበር ሁለቱን እኔ ወሰርኩ ስንት ይቀራል ሁለቱን ወደ ካል አምስት ነው የሚቀረው እናሽ አፈርብኝ እኔ ወደዚህ አፈርብኝ ሃይላንድ አለ ቆይ እሺ ቆይ አምስት ሃይላንድ አለ 1 2 3 4 5 ሁለቱን ወሰርኩ ስንት ይቀራል እናሽ አራንስ ልጅ ውይ ተመተሽ ነው ከትካን ምን ሊወረወር ይችላል? ከበሮ ከትካን ምን ሊወረወር ይችላል? ጥምቀት ቀን ያው ቢያንስ ሮኬት ምናምን ሮኬት ይወረወራል። የጥምቀት ቀን ምን ሊወረወር ይችላል? ወነት እንደሆነ አላውቅም። ይለፍ። አይደለም ግባት ብዬ ነው። መከሪ ለመምከር ያክኝ የመጣው። እንኳንም ነገርከኝ። በርበሬ ነው ማጥናት። ልጅ በወራስ በዛ ይቀጣም። እሺ ያንተ ልጅ ብትሆን ምን ታደርጋት ነበር? ፎቁስ አስገብቼ አስራታለሁ። እንዴ? እኔ እሷን ቤት ውስጥ አስሬ ነው ይላድር ነው። መሳከልከያታ። አይቀድር እሱን ማለም ደዋለች። ሳይ በዛ ቆንጥጫስ እንዲ ምጅልግ አታረጊ እንዴ? ሰላምታችን ነው እሱ ደግሞ። እሱ ቅጣት ምትክልል ውስጥ ሆነ ማለት ነው? ምኑ? ኑሮዋ ባዛ አይነት